እኔም በጣም አመሰግናለሁኝ አብታሙ የዚህ ዝግጅት አካል ስላደረከኝ በጣም ምስጋና ይከፍ ያለ ነው። የቅርብ ጊዜ አድናቂዎች የሚያውቁ በማህበራዊ መገናኛዎች ላይ እንቅስቃሴ ባለ የለውጥ አቀንቃኝነት ሚና ነው። ቆየት ያሉት ግን እንደኛ ያሉት ማለት ነው የምናውቀው ኢትዮጵያ ውስጥ ይታተሙ በነበሩ ጋዜጦች ላይ ይወጡ በነበሩ ስላቃዊ ጽሁፎች ነው። ወደ ስላቃዊ ጽሁፎች የተሳብክበትን አጋጣሚና በሱም ለመቀጠል የወሰንክበትን ምክንያት እስቲ በቅድሚያ ባጭሩ አጫውት። እንግዲህ እነዚህ የመጀመሪያው ሽሙጦች፣ ስላቆች፣ ምጸቶች እያልን የምንጽፋቸው ጽሁፎች የነበሩት በተለይ በጋዜጦች ላይ ነበር የሚወጡት። በዛን ወቅት አጋጣሚ ሆኖ የተለያዩ የህትመት ቢኖሩም ቅሉ አፌዎቹ እንደ በፊት አልነበሩም። የ97 ቆፈን በኢትዮጵያ አቆጣጠር ማለት ነው። የ97 ቆፈን ገና በደንብ ለቆ አለቀቀበት ጊዜ ነበር እና በርካቶች በፍርሃት ካቶች ደግሞ በተስፋ መቁረጥ መጽሐፋቸውን ያቋረጡበት ጊዜ ነበር እና እኔ ያንን መጽሐፍ ጀመርኩኝ። ደግሞ ጊዜው ያስፈራ ነበረ። ጊዜው ስለሚያስፈራ ፈራ ተባ እየተባለ የሚጻፍበት ጊዜ ነበረ እና ያ ስለሆነ ወደ ሽሙጣዊ አጻጻፍ ለመቀየር ተገደናል ማለት ነው። የነበሩትን እውነታዎች የምንገልጸው በሽሙጥ፣ በስላቅ፣ በአግቦ እንዲህ በጎንዮሽ የሚገለጽበት ጊዜ ነበር እና ለዛ ይመስለኛል ያ አጻጻፍ ቀጥሎ እስከ 3 መጽሐፍ ድረስ ታትሟል በነገራችን ላይ እና ወደዛ የሄደው በዛ ምክንያት ነው። አቤ እንግዲህ የታወቁ ጽሁፎች ተሰባስበው ቀደም ብለ እንደጠቀስከው በ3 መጽሐፎች ታትመዋል። የአቤ ተኮቻዎች ሽሙጦች፣ ስላቆችና ምጸቶች ይባላሉ ካልተሳሳትኩኝ። ለስራዎችህ ንሸጣ የሚሆኑ ጉዳዮችን ከየት ነው የምታገኘው? ይህንን ጉዳይማ መጽሐፍ አለብኝ የሚያስቡልህ ቆስቋሽ ነገሮች የትኞቹ ናቸው? አብዛኛዎቹ የኑሮ ውድነት ላይ ያጠነጠኑ ነበሩ በወቅቱ። ምናልባትም ዘንድሮ ሲታይ ድንቄምት የኑሮ ውድነት የሚያስብሉ ይመስላሉ። በወቅቱ የነበረው ሁኔታ ግን በተለይ የኑሮ ውድነት፣ ይሄ ፖለቲካዊ ቁጥጥሩ፣ አፈናው፣ አምባገነንነት ደረጃው፣ እነዚህ ምናልባት 3 ነገሮች ብንላቸው ያስኬድ ይመስለኛል። ጽሁፎች ውስጥም በብዛት የሚታዩት እነሱ ናቸው እና በተለይ በተለይ ግን የኑሮ ውድነት በጣም በወቅቱ በርካቶች የተማረሩበት ነበረ። ሌላ የለውጥ ፈላጊነት ስሜትም ማህበረሰብ ውስጥ የሚንጸባረቀውን እየዞርኩኝ ሳይ፣ አይ እችንማ በዚህ መንገድ ልግለጻት እያልኩኝ የምገልጽባቸው ጊዜያቶች ነበሩ። ምናልባት እዚሁ ላይ የአስተዳደር ብልሹነት እያልንም ልንጨምር እንችላለን። ጽሁፎች በወቅቱ የነበረውን መራር ሁነት በሳቅ ለመመከት ያዋልካቸው ይመስለኛል። ይሁንና ለሳቅ የጻፍካቸው ስራዎች ለምሬት ወደሚዳረግ ህይወት ያበቁ ይመስለኛል። ስለ ስደት ህይወት እስቲ ጥቂት አውራን። እውነት ነው፣ እነዛ ወደ ሳቅ ቀረብ ያሉ ጽሁፎች በሚገርም ሁኔታ በዚህ ጸሐፊ ላይ ይጨከናል በሚያስብል ደረጃ በጣም ነገሮችን እያዋዛው ብገልጽም፣ ነገሩ ግን ጠንከር ብሎ መንግስት ያንንም ቢሆን አልወደደም ነበር የወቅቱ መንግስትና፣ ለስደት ተዳርጌ ነበረ። ለስደት በተለይ የቆየሁት ኬንያ ነበረ። ኬንያ በተለይ ኢስሊ የሚባል አካባቢ ናይሮቢ ውስጥ ማለት ነው ነበረ ቆይታ ያደረግኩት። ወደ 9 ወር አካባቢ ነው የቆየሁት በኬንያ። መልካችን ጠቆርቆር ማለቱ በጣም የጠቀመን ይመስለኛል። ለምንድን ያልከኝ እንደሆነ ኬንያ ውስጥ በጣም አስቸጋሪ ነበረ። በተለይ ጠየም ጠየም ላላችሁት ለእናንተ አይነት ሰዎች ምናልባት ትንሽ አስቸጋሪ የሆነ ይመስለኛል። ፖሊስ በየእርምጃው መታወቂያ ይጠይቅና ከዛ ፔሳ ይላል። ፔሳ ደግሞ ገንዘብ ነው በኬንያ እና በጣም ኢትዮጵያውያን ብዙ መከራ የሚያዩበት ነው። እውነቱን ለመናገር መጠለያችንም ናት ኬንያ፣ ግን ደግሞ በዛው ልክ ደግሞ ብዙ ችግርን የሚያልፍበት ጊዜ ነበር የስደት ጊዜ። እኔ ግን እውነቱን ለመናገር በጣም ከባድ የሚባል ጊዜ አይደለም ያሳለፍኩት። ከ9 ወራት በኋላ ወደ እንግሊዝ ሄጃለሁ እና ደት ብዬ የሚይዘው የኬንያውን ኑሮዬን ነው እና በዚህ ሁኔታ ነው ያለፈው። በጣም ከባድ የሚባል አይደለም። በርካታ ኢትዮጵያውያንም ደግሞ በተለያየ ሁኔታ ግዙኝ ነበረ፣ በርታ ይዞ ይሉኝ ነበረ። እዛም ሞኜ ደግሞ ጽፍ ነበረ። ኬንያም ሞኜ ፍትህ ጋዜጣ ላይ በወቅቱ በየሳምንቱ የሚታተም ጽሁፍ አሰናዳ ነበረ። ከዛ በተጨማሪ ደግሞ ብሎግ ከፍቼ ነበረ እና ምንም እንኳን በሚገርም ሁኔታ እነዛ ብሎጎች በወቅቱ በመንግስት ሲታፈኑ የነበረ ቢሆንም ኢትዮጵያ ውስጥ እንዳይደርሱ በተለይ አፈና ይደረግባቸው የነበረ ቢሆንም ወደ 18 ጊዜ ተደጋጋሚ ብሎጎችን ስከፍት ነበር። ስከፍት ስዘጋ፣ ስከፍት ሲዘጉት
በእንደዚህ አይነት ሁኔታ ነበር የስደት ጊዜን ያሳለፍኩት። ሀብትሽ፣ ስደት ጉዳይ ከተነሳ ይቀር በአንድ ወቅት በማህበራዊ መገናኛ ገጽ በኩል ከኢትዮጵያ መውጣትህን የሚያስቆጭ ጉዳይ እንደሆነ ጽፈህ ነበረ። ምናልባት የጸሐፊነት ልቦናህና በስደት ዓለም ያገኘኸው ነገር ተጣርሰውብህ የመጣ ቁጭት ይሆን? ምን ነበረ መነሾው? እውነቱን ለመናገር ለእኛ አይነት ማህበራዊ ሂስ ላይ ለሚጽፍ ሰው፣ ፖለቲካዊ አስተያየቶች ላይ ለሚጽፍ ሰው ወይም ለሚተች እና ለሚናገር ሰው ከሀገር መውጣት በጣም የማይመከር ነገር ነው። ከሀገር ስንወጣ ሌላ መልክ፣ ሌላ ባህሪ፣ ሌላ አመለካከት፣ ከእውነታው በጣም የመራቅ ነገር ነው የሚመጣው እና ከባህር የወጣ አሳ የመሆን ነገር ይመጣል። ስለዚህ እውነቱን ለመናገር ቁጭት ቢያድርለት በማንም ላይ አይገርምም። እኔ ሰዎችንም አሁንም ቢሆን ሰዎችን እንደዛ አልመክርም። ወደ ውጪ እንዲወጡ ጫናዎች ሲኖሩ በታሰርኩ ኖሮ ጥፋተኝነት ሁላ እስኪሰማኝ የደረስኩባቸው ጊዜያቶች ነበሩ። ምንም እንኳን በጣም በአስገዳጅ ሁኔታ የወጣው ወይም የተሰደድኩ ቢሆንም ከሂደት በኋላ ግን እንደው እዛው ሆኜ የሚከፈለውን ዋጋ በከፈልኩ ኖሮ ይሻላል የሚል ደረጃ ላይ ደርሼ ነበረ። እንዳልኩህ ይሄ አንደኛ ከእውነታው የመራቅ ነገር፣ ከሀገር በተራቀ ቁጥር ኪሎ ሜትሮቻችን በበዙ ቁጥር ኬንያ ደግሞ የተሻለ ነበረ። ከኬንያ ደግሞ ሌላ ኪሎ ሜትር ጨምሬ እንግሊዝ ስገባ ከእውነታው የመራቅ ነገር፣ እውነታዎቻችን ወይም ደግሞ ስለ ሀገራችን የሚኖረን እይታ ማህበራዊ ሚዲያው ብቻ ሲሆን ነገሮች የተዛቡ እንዳይሆኑ ያሰጋኝ ነበር እና መሰደዴ ወይም ደግሞ ከሀገር መውጣቴ ትክክለኛ ውሳኔ አልነበረም ለካ የሚል ደረጃ ደርሼ የነበረ እውነቱን ለመናገር። በስደት ህይወት ወቅት በኢሳት ቴሌቪዥን ላይ ዋዛና ቁም ነገር በሚል ርዕስ የሳታየር ስራዎችን ማቅረብ ጀምረህ ነበረ። ስላቅን በቴሌቪዥን ማቅረብ ያለው መልካም ነገርና ፈተናው ምን ይመስላል? አብዛኛውን ለቴሌቪዥን ሚዲያም አዲስ እንደመሆኔ መጠን በወቅቱ የጽሁፍ አይነት ይዘት ያላቸው ነበሩ አብዛኞቹ ጽሁፎች። እነዛን ጽሁፎች መልክ እየሰጡ በቴሌቪዥን የማቅረብ ነገር ነበረ እና ስላቅን ወይም ደግሞ ሳታይርን ወደ ቴሌቪዥን መስኮት ማምጣት በተወሰነ ደረጃ ከባድ ነው። ምክንያቱም ቴሌቪዥን ከነቃሉም እንደሚገልጸው ቪዥዋል ማድረግ ማሳየት ይፈልጋል እና ማሳያው ደግሞ ማግኘቱ ከባድ ነው። በጽሁፍ ሲሆን ቀላል ነው፣ ስዕላዊ ገለጻ ማድረግ ይቀላል። በቴሌቪዥን ግን የሚታየውን ነገር ለማምጣት የሚደረገው ጥረት በጣም ብዙ ጉልበት የሚጠይቅ ነበር እና ዋዛና ቁም ነገር አስታውሳለሁኝ ከ10 እስከ 15 ደቂቃ በየሳምንቱ የሚሰራ ዝግጅት ነበረ። በርካቶች ጥሩ የሚወዱት ዝግጅት እንደነበረ አስታውሳለሁኝ። ነገር ግን ቀላል አልነበረምና ፈታኝ ነው እውነቱን ለመናገር። በዛ ደረጃ በየሳምንቱ ያንን ዝግጅት ማቅረብ ቀላል የሚባል አልነበረም። ይሄንን ነገር ልብ ብለን ካየን በኋላ ነገሩ በእንዲሁ ከቀጠለ ወደፊት እንዲህ የሚል ማስታወቂያ እንሰማ ይሆናል ብለን እንጠረጥራለን። የኮምፒውተር እውቀት አለ? የፋይሎቹን ደህንነትስ እንዴት እንደሚጠብቁ በደንብ ያውቃሉ? እንግዲህ እርስዎ ይፈለጋሉ። ኢሜሎን ጥርቅም አድርገው በፓስዋርድ መዝጋት ይችሉበታል? ለዚህ የሚሆን ስልጠና ወስደዋል? እርሶማ በጣም በጣም ያስፈልጉናል። አድራሻቸው የት ነው ብለው እንዳይጨነቁ፣ እርሶ ሳይመጡ እኛ ራሳችን ዛሬውኑ ያሉበት ድረስ ከች እንላለን። ድንገት ሳያስቡትም አሸባሪ የሚል ማዕረግን ሰጦና እስር ቤት እናስገባዎታለን። የብሔራዊ ደህንነትና መረጃ ከጸረ ሽብር ግብረ ኃይል ጋር በመተባበር በማዳመጥ ላይ ያላችሁት የጋቢና መዝናኛ መሰናዶ ነው ከአሜሪካ ድምፅ። የዛሬ ምሽት እንግዳችን ሳቅን በሚያጎናጽፉ የጽሑፍ ሥራዎቹ የምናውቀው ማኅበራዊ አንቂም ነው፣ አበበ ቶላ አበይ ቶኪቻው። ከአጫጭር ኪናዊ ዜናዎች በኋላ እንመለሳለን።
አንድ ለንደን የቆዩ ቃዎች አጫራሽ ድርጅት ከኢትዮጵያ ተዘርፈው የተወሰዱ ቃዎችን ለመሸጥ ጀምሮት የነበረውን የጨረታ ሂደት በኢትዮጵያ ጥያቄ እንዳቆመ ተነግሯል። ዘ ጋርዲያን የተሰኘው የእንግሊዝ ጋዜጣ እንደዘገበው ለጨረታ ቀርበው የነበሩት አንድ ጥንታዊ መጽሐፍ ቅዱስና ሁለት ዋንጫዎች ናቸው። ቅርሶቹ በመቅደላ ጦርነት ማግስት የተዘረፉ እንደሆነ ተጠቅሷል። በእንግሊዝ የኢትዮጵያ ኤምባሲ በስባይ ለተሰኘው አጫራሽ ድርጅት ደብዳቤ ከጻፈ በኋላ ነው ጨረታው እንዲቋረጥ የተደረገው። ለሁለቱ ቅርሶች የቀረበው መነሻ ዋጋ 700 ፓውንድ ወይም 41,300 ብር ገደማ ነበረ። ከመላ ዓለም የተውጣጡ ባለባቸው የአካል ጉዳት ምክንያት ዕለታዊ ተግዳሮትን የሚጋፈጡ የኪነ ጥበብ ሰዎች አንዳነቃቂ ሙዚቃ ከሰሞኑ ለቀዋል። ሙዚቃው ዩጋረቤ ይሰኛል። በ1990ዎቹ ታዋቂ የነበረ ሙዚቃ ሲሆን የተለያዩ ስነቶች ያሉባቸው 13 ሙዚቀኞች በድጋሚ አቀንቅነውታል። በማጀቢያ ምስሉ ላይ መስማት የተሳነው እንግሊዛዊ ዳንሰኛ ክሪስ ፎንሴካ እና በእግሮቹ ጊታር የሚጫወተው ብራዚላዊው ሙዚቀኛ ጆናታን ባስቶስን ጨምሮ ሌሎችም ተሳትፈዋል። ትሩ ከለር ለተሰኘው የንቃት ፌስቲቫል ማጀቢያም የተሰራ ነው። የዩናይትድ ስቴትስ የሴቶች እግር ኳስ ቡድን አባላት ከወንዶች እኩል ክፍያ ይፈጸምላቸው ዘንድ የሚሟገቱበትን ሂደት የመዘገበ ፊልም ከሰሞኑ ይፋ ተደርጓል። ኤልኤፍጄ የተሰኘው ፊልም በቀጣይ ሳምንት ጀምሮ ኤችቢኦ በተሰኘው ማሳያው ታር ላይ ይቀርባል። የቡድኑ አባላት የጾታ መድሎን በመጥቀስ ከዚህ ቀደም ያቀረቧቸው አቤቱታዎች ተቀባይነት እንዳላገኙ ይታወሳል። ከሰሞኑ ወጣት ኢትዮጵያውያን የሙዚቃ ስራዎቻቸውን ለህዝብ ማድረሳቸውን ቀጥለዋል። አንዱን በጥቂቱ አዳምጠን ወደ ጀመርነው ቆይታ እንመለሳለን። ሮፍናን ሰከላ አዳምጥ ላይ ያላችሁት ጋቢና ቪኦኤ ነው። ከአሜሪካ ድምፅ በመደመጥ ላይ የሚገኝ መሰናዶም ነው። የዛሬ እንግዳችን አበበ ቶላ። በሀገር ደረጃ አሳዛኝ ነገር ደርሶ በዚህ ሰሞኑስ ምንም ነገር ባልጽፍ ይሻላል፣ ጸጥታ ነው የሚሻለኝ፣ የዋዛውን ነገር ብተው ይሻላል ያልክባቸው ቀናት ገጥመው ይሆን? አዎ፣ ብዙ ጊዜ ቁዘማ ውስጥ የሚያስገቡ ናቸው። እንግዲህ አንዱም ቅድም ካነሳው ጋር የሚሄደው ይሄ ነው። በተለይ ደግሞ በርቀት ስትሆን እንደዚህ የሚያስብል ጊዜ አለ። ነገርየው ተካፋይ አለመሆን እና የሚደርሰው ችግርን በእኔ አገላለጽ በተለመደው ስላቃዊ በአግባዊ መንገድ ለመግለጽ ወይ እያጨዋወቱ ለመግለጽ የማይመቹ ብዙ ፈተናዎችን አሳልፈናል። በተለይ ደግሞ ውጭ ሀገር ሆነን በእንደዚህ አይነት ነገር መግለጽ በሰው ቁስል የሚባል አይነት እንዳይሆን በጣም ያስፈራኝ ነበረ። በፊት ሀገር ቤት ሆነን ወይም በሀገር ውስጥ ሆነን በምጽፍበት ጊዜ ራሴ የዛው አካል ስለሆንኩኝ፣ የችግሩ አካል ስለሆንኩኝ እንደ ልቤ ብጽፍ ምንም አይመስለኝም ነበር። እንደ ልቤ በችግራችን ብቀልድ ምንም አይመስለኝም ነበር። ነገር ግን በተለይ ውጭ ሀገር ከወጣው በኋላ የተለያዩ ጊዜ የሚያጋጥሙ በጣም ማቅ የሚያስለብሱ ሀዘኖች በሀገራችን ላይ ያጋጥመዋል። የዛን ጊዜ በሽሙጥና በስላቅ መልኩ አይደለም፣ በማንኛውም መልኩ ቢሆን ለመጻፍ የሚከብዱ ችግሮች ያው እንዳሳለፍን ብዙዎች ያውቁታል። አዎ፣ እኔም እንደዚህ አይነት ስሜት ተሰምቶኝ ብዙ ጊዜ ዝም ብዬ በቁዘማ ያሳለፍኳቸው ብዙ ጊዜያቶች ነበሩ። እነሱም ናቸው አይ እንደው እዛው ሆኜ ይሄንን መከራ ራሴም በተካፈልኩት ኖሮ ሲያስብሉኝ የነበሩት አንዱም እነሱ ናቸው። አብትሽ፣ ስለ ቅርብ ጊዜ እንቅስቃሴዎች እንነጋገር። ከቅርብ ጊዜ ወዲህ አቤ ወደ ለውጥ አቀንቃኝነቱ የዞርክ ይመስለኛል። በተለያዩ ሀገራዊ ጉዳዮች ላይ የማህበራዊ መገናኛ ውይይቶችን ትመራለህ፣ አንዳንዴም ስትሟገት አይሃለሁ። የዋዛው ዘመን በይፋ ተዘግቶ ወደ ቁም ነገሩ መጣህ ማለት ነው ወይንስ ወደዚህ ምዕራፍ እንድትገባ ያደረገህ ልዩ ምክንያት ተፈጥሯል? በቅርቡ እንደው በቅርቡም አይደለም እንዳልኩ አብትሽ፣ በተለይ ውጭ ሀገር ከወጣው በኋላ ዋዛና ቁም ነገርን ከዋዛና ቁም ነገር በኋላ እንዳልኩ ዋዛና ቁም ነገር ፈታኝነት እንዳለ ሆኖ ከዛ ቀጥሎ የራሴን ዩቲዩብ ማቋቋም ችያለውኝ እና ሀቅና ሳቅ የሚባል ነበር ያቋቋምኩት። እንደውም በርካታ ወዳጆች ኧረ የታለ ሳቁ እያሉ ይጠይቁኝ ነበረ ለረጅም ጊዜ። አሁንም ቢሆን በተወሰኑ ደረጃ ሙከራዎች ባደርግም ቅሉ ግን እንዳልከው መዘን የሚያደርገው ቁም ነገሩ፣ ሙግቱ፣ ክርክሩ ወደዛ የመሄድ ነገር መጥቷል። እንግዲህ ከየት መጣ እውነት በይፋ የዋዛው ነገር የሳቁ ነገር ተዘጋው የሚለው አይመስለኝም። እውነቱን ለመናገር እኔ አሁንም ቢሆን ነገሮችን እንደው ድርቅ ከማድረግ ይልቅ እያዋዙ ማቅረቡ አሁንም ይሻለኛል። ነገር ግን አንድ ትልቅ ነገር ምንድን ነው እንዳልኩ ከሀገር ራቅ በተባለ ቁጥር የሚያጋጥም ችግር አንዱም ችግር ይሄ ነው። በጣም
ነገሮችን ኮስተር ብሎ የማየት ነገር ይመጣልና እሱ የፈጠረው ተጽዕኖ ይመስለኛል። ምናልባት አሁን ላለፉት 30 ምናምን ቀናት ኢትዮጵያን ያለሁት አሁን በደንብ እያከማቸው ነው የሳቅ ስንቅ ለመሰነቅና ለማቅረብ ነገሮችንም ለማዋዛት አሁን ምናልባት ትንሽ አቅም ይኖራል ብዬ አስባለሁ። እዚህ ሲኮንና በርቀት ሲኮን በኢትዮጵያ ጉዳይ ላይ የሚጽፍ ሰው በኢትዮጵያ ጉዳይ ላይ የሚናገር ሰው እነቱን ለመናገር በተቻለው አቅም ወደ ኢትዮጵያ ቀረብ ቢል የተሻለ ነው። በሚፈልገው ለዛ በሚፈልገው ሁኔታ ነገሮችን ለመግለጽ ያስችለዋልና ያ ቀድም ያልከው ተሟጋችነት ተከራካሪነትና ደረቅ የማለት ነገር የመጣው ረዘም ያለ ጊዜ ከሀገር መቆየት የሚያመጣው ጦስ ይመስለኛል። አሁን ግን እድሳት እያደረኩኝ ነው ብያስባል። መልካም አበ። የቅርብ ዓመታት የኢትዮጵያ ሁኔታ ብዙ ሐሳብ ሰጪዎች ብስጩና የማይደማመጡ እያደረጋቸው ነው የሚል ሐሳብ ይሰማል። ጽንፍ በበረታበት አውድ ውስጥ ሚዛን ለመጠበቅ ምን ያክል ፈታኝ ነው? እንዴትስ እያስተናገድከው ነው? አንዳንዴ ሙግቶችን ስትመራ ውይይቶችን ስትመራ ይህና የማይታረቁ ሰዎችን ለማስታረቅ ወይንም ደግሞ በጣም ጽንፍና ጽንፍ ላይ የቆሙ ሰዎችን ወደ አንድ ለማምጣት ግብ ግብ ስትገጥማ ያለው ምን ያህል ፈታኝ ነው? በጣም ፈታኝ ነው እውነቱን ለመናገር። እኔ ደጋ መጀመሪያ ሰሞን አንድ የምጠቅሰው እንትን ነበረ። እኔ የኦርቶዶክስ ክርስትና እምነት ተከታይ ነኝ እና በኦርቶዶክስ ክርስትና የአርሴማ ታሪክ ደስ ይለኛል። ቅድስት አርሴማ ያደረገችው ነገር ገድሏ ሲነገር በሰይጣንና በእግዚአብሔር መካከል እርቅ እንዲፈጠር ጸልያለች፣ ሰርታለች የሚል ገድል አይቻለኝ እና ይደንቀኛል። እንደው እሱ ተሳክቶ ቢሆን ኖሮ ብዬ ላለውኝ እና አንዳንዴ እንደው የእሷን ሚና ለመጫወት እሞክራለሁ። እንዳልከው የማይታረቁ የሚመስሉ ነገሮችን ለማስታረቅ ሙከራ ማድረግ ቢያንስ መሞከር ተገቢ ነው ብዬ አስባለሁኝ። በጣም ፈታኝ ነው፣ በጣም አስቸጋሪ ነው። ነገር ግን ያም ሆኖ ሁልጊዜም ቢሆን እነዚህ የማይታረቁ የሚመስሉ ሰዎች ወይም አካላት ለመታረቅ መሞከር ግን አለባቸው። ያንን መሞከር ያስፈልጋል። መሀል ላይ ሆኖ እሱም እኮ እውነት አለው አንተም እኮ እውነት አለህ እያለ የሚሸመግል ሰው ያስፈልጋል። እርግጥ ነው አሁን ትልቁ ችግር እንደዚህ ስትሆን በጣም በርካታ ስሞች አብረው ይመጣሉ። አንተ አቋም የሌለህ ነህ የሚል ስም በጣም ኮመን የተለመደ ስም ነው። ወላዋይ የሚለውም ስም በጣም የተለመደ ነው። ምክንያቱም አንተምተው የሚለውን ነገር ከያዝክና መሀል ላይ ቆሜ ለማስታረቅ ሞክራለሁ ማለት ፈተናው ብዙ ነው። አንደኛ የድሮ አባባል ትዝ ትል እንደሆነ ሀብትሽ፣ መሀል ሰፋሪ በሁለት ጥይት ይመታል ይባላል። መሀል መስፈር ነው ግን ኃጢአቱ ወይስ ደግሞ ጥይት ወርዋሪዎቹ ናቸው ኃጢአተኞች የሚለው ነገር መመርመር ያለበት ይመስለኛል። እንደ እኔ ትክክለኛው ቦታ መሀል ነው ብዬ አስባለሁኝ። ለኢትዮጵያውያን እና ለኢትዮጵያ የሚበጃት መሀል ላይ ያለው አቋም ነው። ሁሉም ጋር እውነቶች አሉ። እያንዳንዱ ጽንፈኛ የምንለው ሰው ጽንፈኛ እያልን ባራቅነው ቁጥር ጠበኛነትን ነው የምናፈራው። በተቻለን አቅም በሰዎች መካከል መግባባት እንዲኖር እያንዳንዱ ሰው ጋር አይ የሆነች ነገር እውነት ትኖረዋለች ብሎ ማዳመጥ ጆሮ መስጠት ያስፈልጋል። መሞገት መከራከር ያስፈልጋል በሚል ስሜት ነው በተለይ በእኔ ሚዲያ ላይ ሀቅና ሳቅ ሚዲያ ላይ ሙግቶችን፣ ክርክሮችን፣ የተለያዩ ሀሳብ ያላቸውን ሰዎችም የማመጣው ለዛ ነው። አንዳንድ ሰዎች አታምጣብን እነዚህን አይነት ሰዎች እነሱ እዚህ በቃ ምን ያደርጋሉ ሌላ ቦታ ይሂዱ የሚሉኝ ሰዎች አሉ። እኔ ግን የምለው ግድ የላችሁም፣ ሁላችንም እንምጣ፣ እንከራከር፣ እንነጋገር። ከዛ ውስጥ የሚጠቅም እውነት ጥቂትም ቢኖር ይኖራልና ይሄ ነው የሚሻለው መንገድ እያልኩኝ ድርቅ ብያለሁ። በዛ መንገድ ከዓመታት የስደት ኑሮ በኋላ በቅርቡ ወደ ኢትዮጵያ ተመልሰሃል። ዳግም ኢትዮጵያን ስትረግጥ የነበረህን ስሜት ታጋራን። የአሁኗ ኢትዮጵያስ የሚያጽፍ ብዙ ነገር አቆየችህ ወይ? አዎ፣ ልክ አዲስ አበባ ስገባ አዲስ አበባን እንዴት አገኘሃት ሲሉኝ የመጀመሪያው ምላሼ በደንብ ዞር ዞር ብዬ ካየው በኋላ አዲስ አበባ ወፍራለች ያልኳቸው የነበረው እና እውነቱን ለመናገር አዎ፣ ብዙ ወደ ሀገር እንደመጣውኝ የሚያጽፍ ነገር ብዙ የሚጻፍ ነገር አቆይታለች አዲስ አበባ። ከእንደገና በጣም ብዙ የተለዩ ነገሮች 10 ዓመት ትንሽ ይመስላል በቁጥር ለካስ ብዙ ነው። እና አጋጣሚ ሆኖ የሆኑ ነገሮች በጣም የተለየ ሁኔታ ላይ ነው ያሉት። ከእንደገና ደግሞ እኛ የነበርንበት ሁኔታ ዛሬ ያለው ሁኔታ
ሲታይ በጣም ብዙ ነገሮች የመቀያየር ነገር ይታያልና እውነት ነው ብዙ የሚያጽፍ ነገር ቆይታናለች ማለት ይቻላልና ምናልባት ዳግም በደንብ ለመጻፍ ኢንስፓየር የሚያደርግ ነገር አጋጥሞኛል ወይም ደግሞ አግኝቻለሁ ማለት ይቻላል። በጣም አመሰግናለሁ። አንድ የመጨረሻ ጥያቄ አለኝ። እንግዲህ እንደምታውቀው የኛን መሰናዶ በርካታ ወጣቶች ያዳምጡታል። ኢትዮጵያ የወጣቶች ሀገር ናት። ተሻለች ሀገር እንድትሆን በወጣቶች ቢሞከሩ የምትላቸው መላዎች ምንድናቸው? እኔ ደጋግሜ የምለው ነገር ወጣቶች መደማመጥ ላይ በጣም ትኩረት አድርገው ሊያስቡበት የሚገባ ነገር ነው ብዬ አስባለሁኝ። ተቃራኒ ሐሳቦችን ለመስማት ተነሳሽነት ሊኖራቸው ይገባል። ሰዎችን ሌብል ያደረጉ ወይም ስም እየሰጡ ከማራቅ ይልቅ ምን አለው ምን ብሏል እያሉ ነገሮችን መመርመር፣ ሰዎችን እያገኙ መሞገት፣ መከራከር ይሄ የመጪዋ ኢትዮጵያ ተስፋ የሆነ ሐሳብ ነው ብዬ አስባለሁኝ። ማንንም ሰው የፈለገ ተቃራኒ ሐሳብ ቢኖረው ለማዳመጥ ተነሳሽነት ሊኖረን ይገባል። እኛም ብንሆን ደግሞ የፈለገ ሐሳብ ቢኖረን ለመግለጽ ተነሳሽነት ሊኖረን ይገባል። ከዛ በተረፈ ያለው የጉልበተኝነት መንገድ፣ የጠበኝነት መንገድ፣ የስም መለጠፍ መንገድ ለኢትዮጵያም ለትውልድም ለማንም አይጠቅምምና ከዛ እንውጣ የሚለውን ምክር ቢተላለፍልኝ ደስ ይለኛል። አጣሙ ደራሲ ጦማሪ የለውጥ አቀንቃኝ አበበ ቶላ አበይቶክቸው ለነበረን ቆይታ በእጅጉ አመሰግናለሁ። መልካም ምሽት ይሁንልህ። ቀሪ ዘመንህም በስኬት እንዲታጀብ እመኝልሃለሁ። አጣሙ እኔም በጣም ነው ማመሰግነው ቪኦኤ ጋፒና እንደውም አጠቃላይ የዝግጅት ክፍሉንና አንተንም ሁላችሁንም በጣም ነው ማመሰግነው። እግዚአብሔር ያክብርልኝ።